በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ወርኃዊ መታሰቢያ በዓል ለባለ ወልድ በሰላምና በጤና ደረሳችሁ። የተወደዳችሁና የተከበራችሁ ውድ የፍኖተ ኤማሁስ ቤተሰቦች እንደምን ሰነበታችሁ? ቃለ እግዚአብሔርን የምንመገብበት በጸሎትና በምስጋና ወደ ፈጣሪያችን የምንቀርብበት የፍኖተ ኤማሁስ መርሃ ግብራችንን ዛሬም በበረከት ሊጎበኛችሁ ተዘጋጅቷል። ዛሬ በተለየ ሁኔታ በረከቱ እጥፍ ድርብ በሆነበት በዚህ በባለ ወልድ ቀን ልብን የሚያሳርፍ መንፈስን የሚያድስና ለቤትዎም ሰላምን የሚያበስር ድንቅ የባለ ወልድን ጸሎት ይዘንላችሁ ቀርበናል። ይህ ጸሎት በሕይወታችሁ ላይ የእግዚአብሔርን ረድኤት እንዲያመጣ አብራችሁን ጸልዩ። ለሌሎችም የበረከቱ ተካፋይ እንዲሆኑ ቪዲዮውን በማጋራት አብራችሁን ቆዩ። መልካም ቆይታ። አቤቱ ቅዱስ እግዚአብሔር ሆይ በሰው ልጅ ታሪክ ውስጥ ድንቅ በሆነው ትውልድ ከሰማያት ሰማይ ወርደ ከቅድስት ድንግል ማርያም ተወልደ ዓለምን ከጨለማ ወደ ብርሃን እንደታደግ ሁሉ ዛሬም እኛን በምሕረት ታደገን። አቤቱ ጌታ ሆይ በዚያን ዘመን በቤተልሔም በግርግም ተኝተ የሰው ልጅ ውድቀትም እንዳነሳ ዛሬም በኃጢአትና በጭንቀት ግርግም ውስጥ ያለነውን እኛን ልጆችህን በቃለ አንሳን። በትውልድ ሞትን ድል አድርገ የሕይወትን መንገድ እንደከፈት በዚህ በትንሣኤ ብርሃን የልባችንን ጨለማ አብርተ ከጥፋትና ከመከራ አድነን። የሰላም ንጉሥ ሆይ ዓለም በራሷ ጥበብና ኃይል ልትድን ስትታገል፣ አንተ ግን በትሕትና በፍቅር ታደግካት። ዛሬም በቤታችን በሀገራችንና በሕይወታችን ላይ የሚወረወረውን የጥልና የጭንቀት ማዕበል ጸጥ አድርግልን። አቤቱ ጌታ ሆይ ከሥጋ ሞት ብቻ ሳይሆን ከነፍስ መታወክ ከፍርሃትና ከተስፋ መቁረጥ ትታደገን ዘንድ እንለምናለን። አቤቱ አዳኛችን ሆይ በትውልድ ለዓለም ሁሉ መድኃኒት እንደሆንክ ዛሬም ለታመሙት ፈውስ፣ ላዘኑት መጽናኛ፣ ለተራቡት የሕይወት እንጀራ ሆናቸው። እንደ ቸርነትህ ብዛት እንጂ እንደ በደላችን አትቁጠርብን። ዓለም በደምህ እንደዋጀ እኛን በቸርነት ጠብቅን። የትንሣኤ ብርሃን በልባችን ይብራ። ሰላምህ በምድራችን ላይ ይንገስ። አቤቱ የሰላም ባለቤት የደስታ ምንጭ እግዚአብሔር ሆይ በዚህ በተቀደሰና በከበረው ዕለት የሞትን ጥላ ሰብረ የሕይወትን ብርሃን ለዓለም እንደገለጥ ሁሉ ዛሬም ለልባችን የማይነጥፍ ሰላምን ለነፍሳችንም እውነተኛ ደስታን እንድትሰጠን በቸርነት ፊት እንቆማለን። አቤቱ ጌታ ሆይ ዓለም በሚሰጠን ጊዜያዊና ከንቱ ደስታ ሳይሆን አንተ በመስቀል በገዛኸውና በትንሣኤ ባረጋገጥከው ዘላለማዊ ደስታ ሙላን። በውስጣችን ያለውን ጭንቀት፣ ፍርሃትና መታወክን ሁሉ በትንሣኤ ብርሃን አስወግድልን። ሰላም ለእናንተ ይሁን ብለ ለደቀ መዛሙርት እንደገለጥክላቸው ዛሬም ወደ እያንዳንዳችን ቤትና ሕይወትን በመግባት ሰላምህን አውጅልን። አቤቱ አዳኛችን ሆይ በዚህ ቅዱስ ዕለት በኃጢአት የጨለመው ማንነታችን ይብራ፣ በበደል የራቀው ሰላማችን ይመለስ። የታመሙት በትንሣኤ ኃይል ይፈወሱ፣ ያዘኑት በመንፈስ ቅዱስ ይጽናኑ። ደስታችን በምድራዊ ስኬት ብቻ ሳይሆን በአንተ ልጅነትና በሰጠህን የዘላለም ሕይወት ላይ የተመሠረተ እንዲሆን እርዳን። አቤቱ ሰላምህን ስጠን። በሀገራችን ሰላምን፣ በቤታችን ፍቅርን፣ በልባችን ደግሞ ቅንነትን ዝራ። የበዓል የሥጋ መብልና መጠጥ ብቻ ሳይሆን የነፍስ እርካታና የመንፈስ ሰላም የሚገኝበት ይሆንልን። ክርስቶስ ተንሥአ እሙታን እያልን ስናከብር እኛም ከጥል ወደ ፍቅር፣ ከጭንቀት ወደ እረፍት፣ ከመከፋፈል ወደ አንድነት የምንሸጋገርበትን ጸጋ ስጠን።
አቤቱ የብርሃናት አባት እግዚአብሔር ሆይ በዚህ በተቀደሰ ዕለት ዓለምን በቸርነት በጎበኘህበትና በልጅህ በኢየሱስ ክርስቶስ በኩል እውነተኛውን ብርሃን ለሰው ልጅ በገለጥክበት በባለ እግዚአብሔር ፊት እንቆማለን። አቤቱ በጨለማ ለነበረው ዓለም የጽድቅ ፀሐይ ሆነ እንደወጣ ሁሉ ዛሬም በእያንዳንዳችን ልብ ውስጥ የማይጠፋውን የብርሃን ጸጋህን አኑርልን። አቤቱ ጌታ ሆይ የአእምሯችንን ዓይን አብራለን። በኃጢአት ግርዶሽ የጨለመውን ማንነታችንን በቅዱስ ቃል ቀድሰው። በልባችን ውስጥ ያለው የቂም የፍርሃትና የተጠራጣሪነት ጨለማ እንዲወገድ ያንተ የሆነው የፍቅርና የሰላም ብርሃን በውስጣችን እንዲሰፍን እንለምንሃለን። በባለ ወልድ የምናከብረው ያንተን ሰው መሆንና ለእኛ ያሳየኸውን ገደብ የለሽ ትሕትና ነው። እኛም በብርሃን ተመላልሰን ብርሃን እንድንሆን እርዳን። አቤቱ አዳኛችን ሆይ በዚህ ቅዱስ ዕለት በልባችን የምታኖረው ጸጋ በመከራ ውስጥ ለምንገኝ ተስፋን፣ በጨለማ ውስጥ ለምንጓዝ መመሪያ ይሆን። የብርሃን ልጆች እንድንባል በአንተም ዘንድ የታወቅን እንድንሆን መንፈሳዊ ዓይኖቻችንን ክፈት። ብርሃን ከቤት አልፎ ወደ ቤታችን ከልባችን አልፎ ወደ ትውልዳችን እንዲፈስ ጸጋህን አትከልክለን። አቤቱ እግዚአብሔር ሆይ ዓለምን በብርሃን እንደታደግካት እኛንም ከጥፋት መንገድ መልሰ በጽድቅ ጎዳና ምራን። የበዓል በልባችን ውስጥ የብርሃን መታሰቢያን ትቶ የሚያልፍ ሕይወታችንን የሚለውጥና ወደ አንተ መንግሥትም የሚያቀርበን የተቀደሰ በዓል ይሁንልን። አቤቱ የእምነታችን ጀማሪና ፈጻሚ ቅዱስ እግዚአብሔር ሆይ በዚህ በተቀደሰ ዕለት ዓለምን ለማዳን ስትል ሰው የሆንክበትንና መለኮታዊ ኃይልህን የገለጥክበትን በዓለ እግዚአብሔርን ስናከብር በፊትህ በትሕትና እንቆማለን። ጌታ ሆይ በዚህ በመከራና ፈተና በበዛበት ዓለም ውስጥ ስንኖር በእምነታችን እንድንጸና በቃልህ እንድንበረታ በቸርነት ደግፈን። ኃያል አምላካችን ሆይ አንተ ዓለምን በትሕትና በፍቅር ድል እንደነሳ እኛም በልባችን ያለውን ጥርጣሬና ድካም በአንተ ኃይል ድል እንድንነሳ እርዳን። እምነታችን በሰው ጥበብ ሳይሆን በአንተ ያው ቃል ላይ ታነጸ ይሆን። እንደ ቅዱሳት ሐዋርያት እምነትን ጨምርልን ብለን እንማጸናሃለን። በባለ ወልድ የምናስበው ያንተን ታማኝነት ነውና እኛም እስከ መጨረሻው ድረስ ለአንተ የታመንን እንድንሆን አጽናን። አቤቱ መድኃኒታችን ሆይ ሁኔታዎች በሚለዋወጡበት ማዕበልና ነፋስ በበዛበት በዚህ ዘመን የእምነታችን መርከብ እንዳትናወጥ አንተ በጽኑ ዓለት ላይ አቁምልን። በቃልህ ብርሃንነት፣ በጸጋህ ደጋፊነት፣ በመንፈስ ቅዱስ መሪነት በእምነት ጎዳና እንድንጓዝ አበርታን። ከዓለም ተጽዕኖ፣ ከክህደት መንፈስና ከተስፋ መቁረጥ ጨለማ ጠብቀን። አቤቱ ኃያል አምላካችን ሆይ የበዓል በሕይወታችን ውስጥ አዲስ የእምነት ወላፈን የሚነድበት ፍቅራችን የሚታደስበትና ለአንተ ያለን መገዛት የሚጸናበት ይሆንልን። በልባችን የፈሰሰው የብርሃን ጸጋ ሁልጊዜም እያበራልን እስከ ሕይወታችን ፍጻሜ ድረስ በአንተ ጸንተን እንድንኖር ረድኤትን አትከልክለን። አቤቱ መሐሪና ይቅር ባይ አምላካችን እግዚአብሔር ሆይ በዚህ በተቀደሰ ዕለት የሰውን ልጅ ከውድቀት ለማንሳትና ካሳለፍነው የኃጢአት ባርነት ነፃ ለማውጣት ስትል ሰማያዊ ክብሩን ትተ በትሕትና ወደ ዓለም በመጣኸው በበዓለ ወልድ ፊት በጸሎት እንቆማለን። አቤቱ እኛ ድኩማንንና በደላችንን አትቁጠርብን። እንደ ቸርነትህ ብዛት ኃጢአታችንን ሁሉ ይቅር በለን። ጌታ ሆይ አንተ ዓለምን ለማዳን ስትል ሰው የሆንከው ለጻድቃን ሳይሆን እኛን ኃጥአንን ፍለጋ እንደሆነ እናምናለን። በእውቀትም ይሁን ባለማወቅ በሐሳብ በቃልና በተግባር የፈጸምነውን በደል ሁሉ በምሕረት ባህር ውስጥ አጥፋለን። በዚህ በታላቁ በዓል ልባችንን ከቂም ከምቀኝነትና ከክፋት ሁሉ አንጻለን። መድኃኒታችን ሆይ በትውልድ ዓለምን እንደታደግ
በሞትህና በትንሣኤህም የዲያብሎስን ግዞት እንደሰበርክ ሁሉ ዛሬም በኃጢአት ሰንሰለት የታሰረውን ማንነታችንን ፍታው። ኃጢአታቸው እንደ ደም ቢቀላ እንደ በረዶ ይነጣል ባልከው ቅዱስ ቃለ መሠረት የነፍሳችንን እድፍ አጥበ አዲስ ፍጥረት አድርገን። አቤቱ አምላካችን ሆይ የበዓል የምህረት ደጅ የሚከፈትበት እኛም ተመልሰን ወደ ቅዱስ እቅፍ የምንገባበት ይሆንልን። በልባችን ውስጥ እውነተኛ ንስሐን ፍጠር። ለወደፊቱም በጽድቅ መንገድ እንድንጓዝ ጸጋህን አትከልክለን። ኃጢአታችንን ደምስሰ በረከትህንና ሰላምህን በላያችን ላይ አፍስስ። አቤቱ የኃይላት ሁሉ ጌታ የሰራዊት ጌታ እግዚአብሔር ሆይ በዚህ በተቀደሰና በከበረው የበዓለ እግዚአብሔር ዕለት የጨለማውን ገዥ ድል ነስተ የብርሃን መንግሥትህን ላጸናኸው ላንተ ምስጋና ይሆን። ጌታ ሆይ እኛ ደካሞች ነንና ከማይታየው የጠላት ውርወራ ከክፉ መናፍስት ተንኮልና ከጨለማው ኃይል ጥቃት በረድኤትህ ክንፎች ስር ጠብቀን። ድል አድራጊው አምላክ ሆይ አንተ በምድር ስትመላለስ አጋንንትን በቃል ሥልጣን እንዳሳደርግ ዛሬም በቤታችንና በሕይወታችን ላይ የተሰለፉትን የክፉ መናፍስት ሰራዊትን ሁሉ በቅዱስ ስምህ አባርርልን። በልባችን ውስጥ ፍርሃትንና መታወክን የሚዘሩ ተስፋን የሚያስቆርጡና ከቅዱስ መንገድህ የሚያርቁን የጨለማን መናፍስት በአንተ መለኮታዊ ብርሃን ይበተኑ። መድኃኒታችን ሆይ አይዟቸው ዓለምን አሸንፌዋለሁ ባልከው ቃል መሠረት እኛም በአንተ ጥላ ስር ሆነን ክፉን ሁሉ የምናሸንፍበት ኃይልን ስጠን። በትውልድህና በትንሣኤ ለሰው ልጅ የሰጠኸውን የድል ጸጋ ዛሬ ለእኛ መከታ ይሆንልን። መውጣትና መግባታችንን ሌትና ቀናችንን በቅዱሳን መላእክት ጥበቃ ከበህ ጠብቀን። አቤቱ ጌታ ሆይ በዚህ በባለ ወልድ ዕለት በእያንዳንዳችን ዙሪያ የእሳት ቅጥር ሁንልን። ከሰው ምቀኝነት፣ ከክፉ መናፍስት ውጊያና ከማንኛውም መከራ ነፃ አውጣን። በአንተ ሰላምና ጥበቃ ስር ሆነን በቅዱስ ስምህ እየታመንን እስከ ሕይወታችን ፍጻሜ እንድንጓዝ አበርታን። የክፋት ሰራዊት ሁሉ በፊትህ ይውደቁ፣ የአንተ ሰላም ግን በላያችን ላይ ይንገስ። አቤቱ የሰላም ንጉሥ የበረከትን ምንጭ እግዚአብሔር ሆይ በዚህ በታላቁና በተቀደሰው በዓለ እግዚአብሔር ዕለት የሰውን ልጅ ለማዳን ስትል ሰው ሆነ በቤተሰብ መካከል ተገኝተ ምድርን እንደባረክ ሁሉ ዛሬም ወደ እያንዳንዳችን ቤት በረድኤትህ እንድትገባ እንማጸናሃለን። አቤቱ አምላካችን ሆይ በቤተሰባችን ላይ የማይነጥፍ ሰላምህን አፍስስ፣ በኑሯችንም ላይ መለኮታዊ በረከትህን አኑር። ጌታ ሆይ አንተ በቃና ዘገሊላ ተገኝተ ቤቱን በበረከት እንደሞላ ዛሬም በቤታችን ተገኝ። በቤተሰባችን መካከል ፍቅርን፣ አንድነትና መከባበርን ዝራ። የጠብ የመለያየትና የጭንቀት መንፈስ ከደጃችን ይራቅ። በወልድ አምላክነት ሰላምን ለዓለም እንደሰጠ በእኛም ማዕድ በልጆቻችን ሕይወትና በወላጆቻችን ጤና ላይ ያንተ ሰላም ይንገስ። አቤቱ አዳኛችን ሆይ የቤታችን ጠባቂና መከታ ሆን። በትውልድ ዓለምን እንደታደግ ቤተሰባችንን ከክፉ ነገር ሁሉ ታደግ። በስራችን በረከትን፣ በጤናችን ፈውስን፣ በልባችን ደስታን ስጠን። በዚህ በዓል የምናገኘው በረከት ለዓመቱ ሙሉ ስንቅ ይሆነን። መውጣትና መግባታችን በአንተ ጥበቃ ይሆን፣ በረከታችንም እንደ ወንዝ ይፍሰስ። አቤቱ ቤታችንን እንደ ኤማሁስ መንገደኞች ቤት በቃልህና በበረከትህ አሙቀው። እኛና ቤተሰባችን አንተን እያመለክን በሰላምህ እየተጠበቅን በበረከትህ እየኖርን ለቅዱስ ስምህ ምስጋና ማቅረብ እንድንችል ጸጋህን አትከልክለን። ሰላምህ በምድራችን በቤታችንና በልባችን ላይ ለዘላለም ይጽና። አቤቱ የሰላም ባለቤትና የነፍሳችን እረፍት እግዚአብሔር ሆይ በዚህ በታላቁና በተቀደሰው በዓለ እግዚአብሔር ዕለት የሰው ልጅ ከፍርሃት ባርነት ነፃ ለማውጣት ወደ ዓለም በመጣኸው በወልድ አምላክነት ፊት እንቆማለን። ጌታ ሆይ
ዛሬ ባለማችንና በሕይወታችን ውስጥ የሰፈነውን የጭንቀት ማዕበል ጸጥ አድርግልን። በልባችን ውስጥ የሚመላለሰውን የፍርሃትን ጥላ በአንተ መለኮታዊ ብርሃን አስወግድልን። አቤቱ መድኃኒታችን ሆይ ሰላሜን እሰጣችኋለሁ፣ እኔም እሰጣቸው ዓለም እንደሚሰጠው አይደለም። ልባቸው አይታወክ አይፍራም ባልከው ቃል መሠረት ዛሬ በእያንዳንዳችን ነፍስ ውስጥ ሰላምህን አኑር። ስለ ነገው ቀን ከመጨነቅ ስለ ኑሮውም ከመጠበብና ካልታወቀ ፍርሃት ሁሉ ማድንን። በትውልድ ፍርሃትን እንዳራክ በትንሣኤም ድልን እንዳበስርክ ዛሬም ለእኛ ብርታትና መሸሸጊያም ሆነን። አቤቱ አዳኛችን ሆይ በጭንቀት ለታሰሩት መላቀቅን፣ በመከራ ውስጥ ላሉት መጽናናትን፣ በጨለማ ውስጥ ላሉትም ብርሃንን ስጥ። አንተ ከእኛ ጋር ከሆንክ የሚያስፈራን ምንም ነገር የለም። በሥልጣንህና በቸርነት ከበህም ጠብቀን። የልባችን ትርታ በአንተ ረፍት ይሆን፣ ሐሳባችንም በአንተ ጸጋ ይታደስ። ፍርሃት በሰፈነበት ቦታ ፍቅርን፣ ጭንቀት ባለበት ቦታ ደግሞ ተስፋን ዝራ። አቤቱ ጌታ ሆይ የበዓል የሰላም በዓል ይሆንልን። ከአእምሮ በላይ የሆነው የአንተ ሰላም ልባችንና ሐሳባችንን ይጠብቅ። በባለ ወልድ የምናገኘው ጥልቁ በረከት የአንተ ሰላም ነውና እኛም በሰላም ተጠልለን በደስታ ተሞልተን ቅዱስ ስምህን እንድናመሰግን ጸጋህን አትከልክለን። አቤቱ የመጽናናት ሁሉ አምላክ እግዚአብሔር ሆይ በዚህ በተቀደሰ የባለ እግዚአብሔር ዕለት የሰውን ልጅ ከመከራ ሥጋና ከመከራ ነፍስ ለማዳን ስትል ሰው የሆንክበትን ያንተን ታላቅ ፍቅር እያሰብን በቅዱስ ስምህ ፊት እንቆማለን። ጌታ ሆይ በዚህ በመከራ በፈተናም በበዛበት ዓለም ውስጥ ስንኖር ለዛለች ነፍሳችን መጽናኛ፣ ለቆሰለ ልባችንም ፈውስ ሆንልን። አቤቱ አዳኛችን ሆይ አንተ በምድር ስትመላለስ ያዘኑትን እንዳጽናና፣ የታመሙትን እንደፈወስክና ተስፋ የቆረጡትን እንዳበረታ ሁሉ ዛሬም በመከራ እቶን ውስጥ ያሉትን ልጆችህን በቸርነት ጎብኝ። በሰው ኃይልና ጥበብ ልንወጣው ያልቻልነውን የሕይወት አቀበት አንተ በእጅ ደግፍ አሻግረን። በመከራ ጊዜ መሸሸጊያ፣ በጭንቀትም ጊዜ ረዳት እንደሆንክ እናምናለንና ፊትህን ከእኛ ትመልስ። መድኃኒታችን ሆይ በባለ ወልድ የምናከብረው ያንተን ለእኛ ብሎ መከራ መቀበልና መከራን ድል መንሳት ነውና እኛም በሕይወታችን የሚገጥሙን ፈተናዎችን በአንተ ኃይል እንድንወጣቸው አጽናን። ድካማችንን በብርታት፣ ሐዘናችንን በደስታ፣ መከራችንም በበረከት ለውጥልን። በዓለም ሳላቸው መከራ አለባቸው፣ ነገር ግን አይዟቸው እኔ ዓለምን አሸንፌዋለሁ ባልከው ቃለ መሠረት ዘወትር መጽናኛ ሁንልን። አቤቱ እግዚአብሔር ሆይ ይህ በዓል በመከራ ውስጥ ላሉት የብርሃን ወጋገን የሚታይበት፣ የታሰሩት የሚፈቱበትና የከበዳቸው ሸክም የሚቀልበት የተቀደሰ ቀን ይሁንልን። መጽናናት በቤታችንና በልባችን ይግባ። ከአንተ በቀር ሌላ ረዳት የለንም። በአንተ ታምነን በሰላም እንድንኖር ጸጋህን አትከልክለን። አቤቱ የፍቅር አምላክ የትሕትና መምህር ቅዱስ እግዚአብሔር ሆይ በዚህ በተቀደሰ የባለ እግዚአብሔር ዕለት ሰማያዊ ክብርህን ትተህ ከቅድስት ድንግል ማርያም ተወልደ በትሕትና በግርግም ተኝተ ለዓለም ፍቅርን የገለጥክበትን ታላቅ ምስጢር እያሰብን በፊትህ እንቆማለን። ጌታ ሆይ አንተ ለእኛ ያሳየኸውን ያን ታላቅ ፍቅርና ትሕትና እኛም እንድንለብሰው በልባችን ውስጥም የማይጠፋውን የፍቅርን ጸጋ ኑርልን። ቸር አምላካችን ሆይ በልባችን ውስጥ ያለውን የትዕቢት የኩራትና የክፋት መንፈስ ሁሉ በአንተ ትሕትና አስወግድልን። አንተ የጌቶች ጌታ ስትሆን የደቀ መዛሙርትህን እግር እንዳጠብክ እኛም ለወንድሞቻችን ለእህቶቻችን ራሳችንን ዝቅ አድርገን የምናገለግልበትን የትሕትና ልብ ስጠን። ፍቅር የሌለበት ሕይወታችንም ሁሉ ከንቱ ነውና ሰውን ያላድሉ የምንወድበት ለጠላቶቻችን የምንጸልይበትን ሰማያዊ ፍቅር በውስጣችን ዝራ።
አቤቱ መድኃኒታችን ሆይ በዚህ በበዓለ ወልድ የምናከብረውን ያንተን ሰው መሆን ብቻ ሳይሆን ያንተን ፍጹም ትሕትናም ጭምር ነው። ዛሬ በዓለማችን ላይ የጠፋውን መተሳሰብ፣ መራራትና መዋደድ በቤታችንና በልባችን ውስጥ አድስልን። እርስ በእርሳችን በፍቅር እንድንታገዝ በትሕትናም ሌላውን ከራሳችን ይልቅ እንድናስበው ጸጋህን አትከልክለን። አቤቱ የበዓል የልባችን ክፋት ተወግዶ በፍቅር የምንሞላበት በትዕቢት ፈንታ ትሕትናን የምንጎናጸፍበት የተቀደሰ ቀን ይሁንልን። በሕይወታችን የምናሳየው ፍቅርና ትሕትና ያንተን ስም የሚያስከብርም ይሁን። እስከ ሕይወታችን ፍጻሜ ድረስ በፍቅር ጸንተን በትሕትና ተመስለን እንድንኖር በረድኤትህ አይለየን። አቤቱ የጸጋ ሁሉ ባለቤት የነፍሳችን እረኛ ቅዱስ እግዚአብሔር ሆይ በዚህ በተቀደሰ የበዓል እግዚአብሔር ዕለት የሰውን ልጅ ከውድቀት አንስተ በጸጋ ለማክበር ስትል ሰው የሆንክበትን ያንተን ድንቅ ሥራ እያሰብን በፊትህ እንቆማለን። ጌታ ሆይ እኛ ያላንተ ጸጋ አንዳች ልናደርግ አንችልም። ያላንተ ረድኤት መቆም አንችልም። ስለሆነም በሕይወታችን ዘመን ሁሉ በቸርነትህና በጸጋ ሁልጊዜ ጠብቀን። መድኃኒታችን ሆይ በበዓለ ወልድ የምናከብረው ያንተን ጸጋና እውነት ወደ ዓለም መምጣት ነውና ዛሬም ያ ጸጋ በቤታችንና በልባችን ላይ ይፍሰስ። ከሚታየውና ከማይታየው ጠላት ውርወራ፣ ከመንፈሳዊ ድካምና ከዓለም ተጽዕኖ በጸጋ ከልለን። በእምነት እንድንጸና፣ በፍቅር እንድንኖር፣ በተስፋም እንድንበረታ ያንተ ጸጋ ዘወትር ይርዳን። ጸጋዬ ይበቃሃል ባልከው ቃለ መሠረት በድካማችን ጊዜ ብርታት፣ በጉዟችን ጊዜ መሪ ሁነን። አቤቱ አዳኛችን ሆይ ከክፉ ነገር ሁሉ ጠብቀን፣ ከመከራ ሥጋ ከመከራ ነፍስ ማውጣን። በጸጋ ጠብቀን ስንል በአንተ ጥበቃ ስር ሆነን ቅዱስ ፈቃድህን እንድንፈጽም ለሕግህ እንድንገዛ በቅድስና እንድንመላለስ እርዳን ማለታችን ነው። በሥራችን፣ በትምህርታችን፣ በኑሯችን ሁሉ ያንተ በረከትና ጸጋ ይለየን። መውጣታችንና መግባታችን፣ ሌትና ቀናችን በአንተ ሰላም የታጠረ ይሁን። አቤቱ እግዚአብሔር ሆይ የበዓል ያንተን ጸጋ ዳግመኛ የምንለብስበት በእቅፍህም ውስጥ የምንታደስበት የተቀደሰ ቀን ይሁንልን። በልባችን ውስጥ ያኖርከው የብርሃን ጸጋ ሳይጠፋ እስከ ሕይወታችን ፍጻሜ ድረስ ጠብቆ እንዲያቆየን እንማጸናሃለን። በአንተ ጸጋ ተጠብቀን በአንተ ምሕረት ተከበን ለዘላለም ቅዱስ ስምህን እንድንባርክ ጸጋህን አትከልክለን። አቤቱ የጸጋና የበረከት ሁሉ ምንጭ ቅዱስ እግዚአብሔር ሆይ በዚህ በተቀደሰና በከበረው የበዓለ እግዚአብሔር ዕለት የሰውን ልጅ ከውድቀት አንስተ በበረከት ለማክበር ስትል ሰው በሆንክበት በወልድ አምላክነት ፊት እንቆማለን። ጌታ ሆይ እኛ የምናደርገው ጥረት ሁሉ ያላንተ ረድኤት ከንቱ ነው። በምንሰማራበት የሥራ መስክ ሁሉ ያንተ መለኮታዊ በረከት እንዲያድርብን እንለምንሃለን። በረከትን የምታበዛ አምላክ ሆይ በቃና ዘገሊላ ተገኝተ ጥቂቱን አብዝተ ጎዶሎውን ሞልተ ቤቱን በደስታ እንደሞላ ዛሬም በእያንዳንዳችን ድካምና ጥረት ላይ በረከትህን አፍስስ። በእጃችን በምንሰራው፣ በአእምሯችን በምናቅደው፣ በምንሰማራበት የሥራ መስክ ሁሉ ስኬትንና ፍሬያማነትን ስጠን። የድካማችንን ዋጋ እንድንበላ በበረከትህም ለሌሎች መትረፍ እንድንችል ጸጋህን አትከልክለን። መድኃኒታችን ሆይ ሥራችን የተባረከ አገልግሎታችን የቀና እንዲሆን እንማጸንሃለን። ከመሰናክል ካልተገባ ኪሳራና ካልተባረከ ድካም ጠብቀን። በበዓለ ወልድ የምናከብረው ያንተን ሰጪነትና ቸርነት ነው። እኛም በሥራችን የምናገኘው በረከት ለቤታችን ሰላም፣ ለልጆቻችን ስንቅ፣ ለነፍሳችንም ደስታ ይሆንልን። በምናገኘው ሲሳይ ሁሉ ውስጥ ያንተን እጅ ማየት እንድንችል መንፈሳዊ ዓይኖቻችንን ክፈት። አቤቱ የዘላለም ደስታ ምንጭ ቅዱስ እግዚአብሔር ሆይ በዚህ በተቀደሰ የበዓለ እግዚአብሔር ዕለት
የሰው ልጅ ከሐዘንና ከሞት ጥላ ለማውጣት ስትል ሰው በሆንክበት በትህትናም በግርግም ተኝተ ለዓለም ታላቅ ደስታን ባበሰርክበት በወልድ አምላክነት ፊት እንቆማለን። ጌታ ሆይ ያ በቤተልሔም የተጀመረውና መላእክት ለሕዝብ ሁሉ የሚሆን ታላቅ ደስታን ሰብክላችኋለሁ ብለው ያበሰሩትን ያን ድንቅ ደስታ ሁልጊዜ ከእኛ ጋር እንዲሆን እንለምንሃለን። መድኃኒታችን ሆይ ዓለም በሚሰጠንና ነገ በሚጠፋው ጊዜያዊ ደስታ ሳይሆን አንተ ሰው በመሆን ለሰው ልጅ በሰጠኸው ዘላለማዊ ሰላምና ደስታ ልባችንን ሙላው። በትውልድ ጨለማውን እንዳራቅ ዛሬም በሕይወታችን ውስጥ ያለውን የሐዘንና የተስፋ መቁረጥ ድባብ አስወግድልን። በየትኛውም የሕይወት ፈተና ውስጥ ብንሆን አንተ ከኛ ጋር እንዳለህ በማሰብ ነፍሳችንን በደስታ እንድትሞላ አድርግ። ቅዱስ አማኑኤል ሆይ ስምህ እግዚአብሔር ከኛ ጋር ነው ማለት ነውና ዛሬም በቤታችን በስራችንና በጉዟችን ሁሉ አብረህን ሆን። መገኘት ብርሃን፣ አብሮነት ደግሞ ኃይል ይሁነን። በባለ ወልድ የምናከብረው ያንተን ለኛ ብሎ መምጣት ነውና እኛም ሁልጊዜ ያንተን መገኘት በልባችን እያደመጥን በደስታ እየተመላለስን ቅዱስ ስምህን እንድንባርክ ጸጋህን አትከልክለን። አቤቱ አምላካችን ሆይ የበዓል በሕይወታችን ውስጥ የማይጠፋን የደስታ ትዝታን ጥሎ የሚያልፍ መከራን የምንረሳበትና በአንተ ፍቅር የምንታደስበት የተቀደሰ ቀን ይሁንልን። በትውልድ ዓለምን እንደታደግ እኛንም ሁልጊዜ በደስታና በጥበቃ ስራ ኑረን። አንተ ከኛ ጋር ከሆንክ ሰላማችን ሙሉ ነውና እስከ ሕይወታችን ፍጻሜ ድረስ አብረህን ሆን። የተወደዳቸው የፍኖተ ኤማሁስ ቤተሰቦች ዛሬ አብረን ያደረስነው ይህ ድንቅ የባለ ወልድ ጸሎት በቤታችሁ ላይ ሰላምን፣ በስራችሁ ላይ በረከትን፣ በልባችሁም ላይ የማይነጥፍ የትንሣኤ ደስታን ይዝራባቸው። ጌታችን በትውልዱ ዓለምን እንደታደገ በእምነታችሁ አጽንቶ ከክፉ መናፍስት ጥቃት ይጠብቃቸው። በመከራችሁ ጊዜ መጽናኛ፣ በጭንቀታችሁም ጊዜ እረፍት ይሆንላቸው። የአማኑኤል አምላካችን ጸጋና ፍቅር ሁልጊዜ ከእናንተ ጋር ይሆን። በመጨረሻም ይህንን መንፈሳዊ ይዘት ላይክ፣ ሰብስክራይብ በማድረግ እንዲሁም የደውል ምልክቱን በመጫን ለሌሎች ወዳጆቻችሁን በማካፈል የበረከት ተካፋይ እንድትሆኑ እጋብዛችኋለሁ። በሚቀጥለው መንፈሳዊ ጉዞ እስከምንገናኝ ሰላም እግዚአብሔር አይለያቸው። ወስብሐት ለእግዚአብሔር። አሜን።